እግዚአብሔር ከሆነ ከየት ይገኛል? ከዝርግፌት ይልቁስ አይበለጠም። ጸጋው መንፈሷ ሁሉ ያጌጠ ወርቃ ያምራት እርሷ ራሷ ወርቅ ናት። ለይልንታ ታስመጣም ጥሎሽ የላት መልካም አምሮ የበሰለ ባህሪ ሁሉም በላይ እግዚአብሔርም ፍሪ እንዲህ አይነቷ ናት ውበቷ በልጧል አካሄዷ ንግግሯ ይገልጣል ማስተዋሏ እውቀቷ የበዛ ነው የማመዛዘን ችሎታ ሁሉ ያለው እንደ ሰነፍ ሴቶች አትናገርም በመከራም ውስጥ ተስፋ አትቆርጥም ካትሉ ነው እርሷ የተሰራችው በዚህ ነው ሁሉም ነገር የቻለች እንዲህ አይነቷ ናት እውነተኛ ረዳት ተኛው ፍቅሪ መግባታ ትገዛለች ለቃሉ ለሐሳቡ ግድሳ ሆን አሸንፏት ፍቅሮ ተወሰና እሷን እርሱ ተሰጠ በሌላ ወንድ ልቧም ሳያመነታ አንድ ለአንድ አይደለም የእርሷ ሂሳብ እንደ ቃሉ አንድ ናት ያለ ሐሳብ እንዲህ አይነቷ ናት እውነተኛ ረዳት እንዲህ አይነቷ ናት እውነተኛ ረዳት ሐሰት ነው ደምግባት ከምሱ ነው ውበት ሐሰት ነው
ግባት ከንቱ እግዚአብሔርን የምትፈራ ሴት እሷትም መሰገናለች ትመሰገናለች እግዚአብሔርን የምትፈራ ሴት እሷትም መሰገናለች እሷ እግዚአብሔርን የምትፈራ ሴት እሷትም መሰገናለች እሷ እግዚአብሔርን የምትፈራ ሴት እሷትም መሰገናለች ውበት ሐሰት ነው ግባት ከንቱ ውበት ሐሰት ነው ግባት ከንቱ እግዚአብሔርን የምትፈራ ሴት እሷትም መሰገናለች ትመሰገናለች እግዚአብሔርን የምትፈራ ሴት እሷትም መሰገናለች እሷ እግዚአብሔርን የምትፈራ ሴት እሷትም መሰገናለች እሷ እግዚአብሔርን የምትፈራ ሴት እሷትም መሰገናለች እንዲህ አይነቷ ናት ሁለተኛ ረዳት